Hey guys, Sam meaning betagami at this video jillachu karbe yallo. Zare minnayo indit Yamaha PSR keyboardin inda MIDI keyboard metekam indemnchil naw. Yella marag demo yemiasfelgun negoroch na yallan malatno. Bemejemberya USB cable yasfelgenal. Ihe bemaninyam ye computer qawch meshecha bet inagenyawallan. Lele yemiasfelgen demo ye Yamaha driver software naw. Selesu bohala na yallan. Ye cable waga ka 50 eske 100 bir naw. ስትገዙ ደግሞ የፕሪንተር ኬብል ስቱን ብላችሁ መጠየቅ ትችላላችሁ። አሁን ያስኩት ኬብሉ ጫፍ የሚሰካው ኪቦርዱ ላይ ሲሆን በኋላ ደግሞ እንዴት እንደምሰካው አሳያችኋለሁ። ይሄኛው ጫፍ ደግሞ የምንሰካው ላፕቶፕ ላይ ሲሆን አሁን ቪዲዮ ላይ እንደምትመለከቱት መሰካት ትችላላችሁ። ኪቦርዱ ላይ የሚሰካው ጫፍ ደግሞ ከኪቦርዱ በስተጀርባ ከፍላሽ መሰኪያው አጠገብ ባለችው ቀዳዳ ላይ እንሰካታለን። አሁን በመስሉ ላይ እንደምታዩት እንደዚህ አርጋችሁ ማስገባት ትችላላችሁ። ላፕቶፑና ኪቦርዱን ካገናኘን በኋላ የምንሄደው ሶፍትዌሩን እንደመጫን ይሆናል። እዚህ ጋር መርሳት የሌለባችሁ ነገር ኪቦርዱና ኮምፒውተሩ ካልተገናኙ ሶፍትዌሩን መጫን እንደማይቻል ነው። ስለዚህ ምን እናደርጋለን? እዚህ ዴስክቶፕ ላይ የምታዩትን RAR ፋይል ኤክስትራክት በማድረግ እንጀምራለን ማለት ነው። ይህንን ፋይል ከራሱ ከያማሃ ዌብሳይት ላይ ሰርች ማድረግ ትችላላችሁ ወይም ደግሞ ከታች ከተወኩላችሁ ሊንክ ላይ ፎሎ በማድረግ ዳውንሎድ ማድረግ ትችላላችሁ። ፋይሉን ኤክስትራክት ለማድረግ ሰሌክት አድርገን ራይት ክሊክ እናደርጋለን። ከዚያ በኋላ ኤክስትራክት ቱ ብለን ወደ ፎልደሩ ስም ኤክስትራክት እንዲያደርግ እናደርጋለን ማለት ነው። ፋይሉ ትንሽ ትሎነ ቶሎ ጨርሶልናል። ቀጥሎ ፎልደሩን ከፍተዋለን፣ ወደ ውስጥ እንገባለን። ከዛ በኋላ ታይም 64 ሚሊዮን ፎልደር መርጠን የመረጥኳትን ደብል ክሊክ እናደርጋታለን። አሁን ሶፍትዌሩን መጫን ጀምሯል። yes እንለዋለን። next አሁን እየጨረሰ ነው ፊኒሽ እንለዋለን ማለት ነው። አሁን ሶፍትዌሩን ጭኖ ጨርሷል ማለት ነው። ስለዚህ አሁን ኪዩቤዝን ከፍተን ወደ ቀጣዩ ስቴፕ መሄድ እንችላለን። ከከፈተልን በኋላ ኪቦርዱን መጫወት እንችላለን። እቺ ቦታ ላይ orange ነገር ፍልሽትርግም ምትል ከሆነ አሁን ኪቦርዱን እንደ MIDI ኪቦርድ መጠቀም እንችላለን ማለት ነው። ቀጥለን ኪዩቤዝ ድምጽ እንዲያወጣልን ከፈለገን ኢንስትሩመንት ሎድ እናደርጋለን ማለት ነው። ስለዚህ ሄሊዮን 1 እንመርጥና አንድ ፒያኖ እንመርጣለን ማለት ነው። ያማሃ ፒያኖ ምትሏን ሰሌክት አድርጌያለሁ። አንዳንድ ጊዜ እነዚህን ሁሉ ስቴፖች ከተከተልን በኋላ ኪዩቤዝ ድምጽ ላይ ያወጣ ወይም ደግሞ ኦሬንጅ ምልክት ላስመጣት ይችላልች። ስለዚህ እንደዚህ ሲሆንብን ኪዩቤዝን ዘግተን እንደገና መክፈት እንዲሁም ደግሞ ኪቦርዱና ላፕቶፑ መገናኘታቸውን እርግጠኛ መሆን አለብን። አሁን ፒያኖን ሎድ ካደረግን በኋላ በኪቦርዳችን መጫወት እንችላለን ማለት ነው። አሁን እንዳያችሁት ድምጽ ይወጣው ከራሱ ከኪዩቤዝ ሲሆን ማንኛውም ኢንስትሩመንት ቀይሬ አሁን ብጫወት ዲንን ድምጽ ያወጣልኛል ማለት ነው። ስለዚህ እነዚህን ኪቦርዶች ተጠቅመን በኪዩቤዝ ውስጥ የራሳችንን ሙዚቃ ማቀናበር እንችላለን ማለት ነው። ይሄ ቪዲዮ እንደተቀማችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስክንገናኝ ደህና ሁኑ።